ኦንላይን ስራዎች በአሁን ሰዓት ኢትዮጵያ ላይ መስራት የተለመደ ሲሆን አሁን ሰዓት ደግሞ አዲስ መረጃ ይዞ ደግሞ ሚዲያ ላይ ብቅ ብሏል። ጠኛው ውስጥ ሚሊዮነር ሆነሃል የሚለው ነገር ግልጽ አድርገን አዎ መሆን ይችላል ሆኛለሁ ከኔ ብቻ ሳይሆን ጓደኞችም ይሆናሉ አብረን መሆን ይችላል። ነገር ግን አሁንም ቢሆንኛ ጥያቄ እንዴት አድርገን ብሩን እንደምናወጣ ነው። እና በአሁን ሰዓት ኢትዮጵያ ውስጥ ብዙ ኦንላይን ስራ መስራት የምንችል ሲሆን ከነዚህም መካከል አፕወርክ እና ፎሬክስ ተመራጮች ያደርገዋል። እናም በዛሬው ቪዲዮአችን ኦንላይን ስራዎችን ከመጀመራችሁ በፊት ማወቅ ያለባችሁን 3 ነገሮች የምንነግራችሁ ይሆናል። ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ በማድረግ ቤተሰቦቻችንን እንድትቀላቀሉ እየጠየቅን በቀጥታ ወደ ዛሬው ቪዲዮ እናልፋለን። በመጀመሪያ ደረጃ ያስቀመጥንላችሁ ስለ ኦንላይን ስራው ትምህርት መውሰድ ሲሆን ኦንላይን ስራው ከኔ ምን ይጠብቃል፣ ምን ያስፈልጋል የሚለውን በደንብ ማወቅ ያለባችሁ ይሆናል። ለምሳሌ የምትሰሩት ስራ ፎሬክስ ከሆነ መነሻ ገንዘብ ያስፈልጋችኋል ማለት ነው። ነገር ግን የምትሰሩት ስራ አፕወርክ ከሆነ መነሻ ገንዘብ አያስፈልጋችሁም ማለት ነው። መነሻ ገንዘብ አያስፈልጋችሁም ሲባል ግን የሚያስፈልጋችሁ ነገሮች አሉ። ለምሳሌ ኔትወርክ እና ፒሲ ወይም ስልክ። ሁለተኛ ደረጃ ደግሞ ያስቀመጥንላችሁ ገንዘቡን ለማግኘት ምንድነው የምንሰራው የሚለው ነው። ለምሳሌ ዩቲዩብ የምትሰሩ ከሆነ ቪዲዮ በመልቀቅ ሲሆን ፎሬክስ እና አፕወርክ ላይ ደግሞ የተለያዩ የስራ ዘርፎች ሊኖሩት ይችላል። እነሱን ነገር ሳናውቅ ዝም ብለን ኦንላይን ስራዎችን መስራት የለብንም ማለት ነው። በሶስተኛ ደረጃ ደግሞ የምናስቀምጥላችሁ ኦንላይን ስራውን ከመጀመራችሁ በፊት ስለ ኦንላይን ስራው ኮርስ መውሰድ አለባችሁ። ኮርስ ማለት ሙሉ መረጃው እንዴት እንደምንሰራ፣ ምንድነው ያ አፕሊኬሽን ወይም ያ ዌብሳይት ምን ስላደረግንለት ነው የሚከፍለን የሚለውን ነገር ሙሉ መረጃው የሚሰጠን ትምህርት ማለት ነው። ሙሉ ኮርሱን ማግኘት የምትፈልጉ ካላችሁ ዲስክሪፕሽን ላይ አስቀምጥላችኋለሁ። በዛ አካውንት ገብታችሁ ሙሉ ማንኛውንም ኦንላይን ስራዎች ኮርስ የሚለቀቅ ሲሆን ማየት የምትችሉ ይሆናል። ለምሳሌ ናቲ ተፈሪ የሚል የዩቲዩብ አካውንት ላይ የአፕወርክ ሙሉ ኮርስ የተለቀቀ ሲሆን ዩቲዩበርስ የሚባል ዩቲዩብ አካውንት ላይ ደግሞ የፎሬክስ ሙሉ ኮርስ ተለቋል። ዛሬም ገብታችሁ ማየት የምትችሉ ይሆናል። ለዛሬ ያዝንላችሁ ቪዲዮ ይሄን ይመስል ነበር። በቀጣይ ቪዲዮዎች እስከምንገናኝ ድረስ ሰላም ቆዩ።